የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሰማይ ቤት ምናባዊ ወግ ክፍል 2 ከአሌክስ አብርሃም። ላፍታ ዝም ተባብለው እንደቆዩ ኃይለ ሥላሴ የሆነ ሶነና አሁን በቦታ ማን ተተካ ሲሉ በጉጉት ጠየቁ። ኃይለ ማርያም የሚባል ምክትል የነበረ ሰው እሱ ነው የገደለህ? አረን የእግዚአብሔር ሞት ነው የሞትኩት። ታዲያ ይሄ ንግስና ያወረስከው ሰው ጋር ዝምድናችሁ እንዴት ነው የሚቆጠረው? የምን ዝምድና? እቺን ይወዳል ተፈሪ ብለው ከወገባቸው ቀና አሉና የትም የማታውቀው ሰው ነው አገርን ያህል ነገር ሰጥተህ የመጣው አሉ ቆጣ ብለው። የንጉሱ ድምጽ የቀሰቀሰው ልጅ ኢያሱ ይሄ ሸባ ሲለፈልፍ ሊያድር ነው እንዴ አለ በመሬት። ቀጥሎም እንቅልፍ ባጮነጮ አይኑ መለሰን እያየ አንተ አይደግምህም እንዴ ወረዛተኛ? ሽማግሌው እንደሆነ ሲያወራ ቢያድርም አይታክተውም አለ እያመናጨቀ። ንጉሱ እየሳቁ ና ጉደን ስማ፣ ኢትዮጵያን ኃይለ ማርያም ለሚባል የትም ለማያውቀው ሰው ሰጥቻት መጣሁ ይላል እንግዳው። ይስጣታ አንተ ስለማንም ወታደር ሰጥታት መጣ ይለ እንዴ ብሎ ንጉሱን በነገር ወጋ ካደረገ በኋላ የሆነ ነገር ትዝ እንዳለው ሁሉ ወደ መለስ በግርምት ዞሮ ከምር ግን ለማታውቀው ሰው ነው ሰጥታት አገራችን ያጣው ሲል ጠየቀ። ዝምድና የለንም አልኩ እንጂ አላውቀውም አላልኩ። ምክትሌ ነበር፣ በዛ ላይ ውጭ ጉዳይ ሚኒስቴር ነበር፣ በዛ ላይ የተማረ ነው፣ ስለ ውሃ ጉዳይ ምህንድስና ተምሯል እያለ ሲዘረዝር ንጉሱ ውሃ አስበላኋት በለና አሉ። ኢያሱ አሁን የውጭ ጉዳይ ሚኒስቴር ማን ነው አላቸው አቶ መለስ። ቴድሮስ አድሃኖም የሚባል የጤና ሚኒስቴር የነበረ ይሁን ብዬ ነው የመጣሁት። እሱንስ ታውቀዋለህ? ማለት ያው አንድ ብሔር ነን። ታዲያ እሱ እስኪመቻች ኃይለ ማርያምን አስቀመጥ ነው አትልም ካለ በኋላ ወደ መለስ እያየ ይልቅ ቁም ነገሩን ሚስቶችህን ለማን ጥላቸው መጣ? እንዴት ነበሩ? ሳይህ አደገኛ ምላስ ነው ያለ። አሪፍ ሴቶች ሳትጠብ ሳትቀርም ማለት። አቶ መለስ የዚህ ልጅ ጋጥ ወጥነት አልወደዱለትም። እኔ ነበረችኝ አንዲት ህጋዊ ሚስት ነበረች ሲሉ ኃይለ ሥላሴም ኢያሱን በሳቅ አውቃኩ። ኢያሱ እየሳቀ ወዳጄ ይሄ እኮ ሰማይ ቤት ነው፣ የሚወቅስህ የለ፣ የሚያመሰግንህ አንመርጥህም የሚል ህዝብ የለ፣ ምን የለ፣ እውነቱን አውራ እባክህ። ሆሆ አንድ ሚስት ይላል እንዴ? ሸባውም እንኳን አተራምሶታል እንኳን አንተ። ወደ ኃይለ ሥላሴ ባሽሙር እያየ የታየህን ሴስና አተራምስ አንተ እኛን ተመሰለህ አሉ የውሸት ቁጣ እየተቆጡ። በሰማይ ቤት ሁሉም ነገር ቀሪ መሆኑ ስለታየ የምር ቁጣ የለም። ልጅ ኢያሱ ወደ መለስ ቀረብ ብሎ አልጋው ጫፍ ላይ ቁጭ አለና ሚስት ቆንጆ ነበረች ሲል ጠየቀ። መለስ እንደመተከዛለና ጀግና ነበረች፣ ሲያስፈልጋት እሳት የሚተፋ ብረት ይዛ። ኧረ እባክህ ባጭሩ መልስ። አሁን ስለ ብረት ማን ጠየቀ? ቆንጆ ነበረች አልነበረች? መልኳ፣ አቋሟ፣ ፍቅር ስትለዋወጡ። ልጅ ኢያሱ መልሱን ለመስማት በጉጉት ወደ መለስ ላይ አፈጠጠ። አቶ መለስ ኮስተር ብለው ደርግ ጋር በተደረጉ የተኩስ ልውውጦች በአንድ እጇ እየተኮሰች በሌላኛው እጇ የፍቅር ደብዳቤ ጽፍልኝ ነበር። አንተ ሰውዬ ለምን በቀጥታ አትመልስም ሲል ጮኸ ኢያሱ። ቆራጥ ነበረች። ሁሉም በአንድ ላይ ረጅም ሳከሳቁ በኋላ ለምን ያንን ጓደኛህን አጠራውምና አይነግረንም አሉ ንጉሱ ኢያሱን እያዩ። አሪፍ ሐሳብ ብሎ የሆነ ሰው ሊጠራ ወጣ ኢያሱ። ማን ነው አሉ አቶ መለስ። በቅርቡ ወደዚህ የመጣ ኢትዮጵያዊ ነው። ኢያሱ ጋር ሽርክ ናቸው። በተለይ ስለ ሴትና ወንድ ጉዳይ ሁለቱ ወግ ከጀመሩ ድፍን ሰማይ ቤትን በሳቅ ነው የሞሉት። ባለስልጣን ነው ሲሉ ጠየቁ አቶ መለስ። ጸሐፊ ነው። ኢያሱ በሚገርም ፍጥነት ሰውየው ይዞት ተመለሰ። ተጠርቶ የመጣው ሰው ደራሲ ገብረ እግዚአብሔር ነበር። እንደምን አመሻችሁ ወዳጆቼ ካለ በኋላ ጢሙን እየላገ እንዴ መለስ እንዳትሆን ብቻ አለ ስብሐት ተገርሞ። አቶ መለስ ፈገግ አሉ። ስብሐት እንዴት ነህ? ስራ በዝቶብኝ በምድር ላይ ሳንገናኝ። እንኳንም አልተገናኘን። እዛ ብታገኘኝ ወይ ደምህ ይፈላና እስር ቤት ተወረውረኛለህ፣ ወይ ባንዱ ጠባቂህ በዱላ እንደጊሹ ታስወቅጠኛለህ። ግን አማልክቱ ለኔ ያደላሉ። አንተንም እኔንም ደፉንና እዚህ አገናኙን። ባለስልጣን ነው ሲሉ ጠየቁ አቶ መለስ። ጸሐፊ ነው። ኢያሱ በሚገርም ፍጥነት ሰውየውን ይዞት ተመለሰ። ተጠርቶ የመጣው ሰው ደራሲ ገብረ እግዚአብሔር ነበር። እንደምን አመሻችሁ ወዳጆቼ ካለ በኋላ ጢሙን እየላገ እንዴ መለስ እንዳትሆን ብቻ አለ ስብሐት ተገርሞ። አቶ መለስ ፈገግ አሉ። ስብሐት እንዴት ነህ?
ስራ በዝቶብኝ በመድር ላይ ሳንገናኝ እንኳንም ያልተገናኘን እዛ ብታገኘኝ ወይ ደሜ ፈላና እስር ቤት ተወረውረኛለህ ወይ ባንዱ ጠባቂ በዱላ እንደጊሹ ታስወቅጠኛለህ። ግን አማልክቱ ለኔ ያደላሉ። አንተንም እኔንም ደፉንና እዚህ ያገናኙን። ሁሉም በስብሐት ንግግር ከት ብለው ሳቁ። እሱማ ድርጅቴ ካመነበት ብለው ዝም አሉ አቶ መለስ። እንኳን ከነዛ ብሽቅቃት ካድሬዎችህ ገላገለህ ወዳጄ አለ ስብሐት የመለስን እጅ እየጨበጠ። ኢያሱ ተቻክሎ መናገር ጀመረ። ስብሐት ለምስክርነት ነው የተጠራው። የዚህ ሰው ሚስት ቆንጆ ናት አይደለች? እስቲ ከነማብራሪያው ንገረን። ስንነዛነዝ ነበር። ሚስቱ እስቲ መጀመሪያ ያችን ነገር አምጣ አለ ስብሐት። አጠገቡ ያገኘው ኢያሱ አልጋ ላይ እግሩን አጣጥፎ እየተቀመጠ። ኢያሱ ከወደ ራስጌው በትንሽ ጠርሙዝ አረቄ ለስብሐት ቀዳለት። ለራሱም ያዘ፣ ለንጉሱም አቀበላቸው። ችርስ ተባባሉ። ስብሐት በረጅሙ ካረቄው ሳብ አድርጎ በጎርናና ድምፁ እና አብርሃም እነ ማቱሳላ ጠጡ ካቲካላ ብሎ የሚያምር ሳቁን ሳቅ። እሺ ንገረና አሉ ንጉሱ። ከመጣህ አይቀር ንገረን። ስለሚስቱ፣ ስለርስቱ፣ ስለመለስ አጠቃላይ ንገረን። በል ጣፊም አይደለ? ስለ ሀገራችን ኢትዮጵያ ንገረን። ያየኸውን የሰማኸውን ሁሉ አብራራው። ስብሐት ግን ያቆማትን ግጥም ቀጠለ። አባባ ጃን ሆይ እርሶ ተማሪው ሲያበሳጮት አንዱንም በጡጫ አንዱንም በርግጫ ሲሉት እኔ ዝም በማለቴ ተረፍኩ። ደርግ መጣና ቀይ ሽብር ብሎ ትውልዱን ጓደኞቻችንን ሁሉ ሲጠራርግ እኔ ዝም በማለቴ ተረፍኩ። መለስ መጣና አንዱን በሽብር ፈጣሪ ጸሐፊነት ያነቀ እስር ቤት ሲወረውር ዝም በማለቴ ተረፍኩ። እና ይሄ ሁሉ ትረካ ምንድነው ስብሐት? አሁን የጠየቅነን መልስልን አለ ልጅ ኢያሱ እየተጣደፈ። እና አብርሃም እነ ማቱሳላ ጠጡ ካቲካላ እድሜ የሚያረዝም ጠጥተውም ዝም እና ዜብና አባዱላ ጠጡ ካቲካላ ለማንም ምንም አላሉም ጠጥተውም ዝም እና አርከበ እነ ኩማ እነ ስዩ እነ ገብረ ሕይወን እና አቦይ ስብሐት እነ ካሱ ይላላ ጠጡ ካቲካላ ጠጥተውም ዝም እነ ስብሐት እነ ሪድዋን እና አባዱላ ጠጡ ካቲካላ በአማራ በኦሮሞ በቤንሻንጉል ደግሞ በጋምቤላ ጠጡ ካቲካላ ለማንም ምንም አላሉም ጠጥተውም ዝም ሊቀጥል ነው ብለው ሲጠብቁ ስብሐት ከተቀመጠበት ተነስቶ ትቷቸው መንገዱን ቀጠለ። ጧት ታዲያ አርፍደው ሲነሱ ክፍል ውስጥ ማንም ሰው አልነበረም። ከመኝታቸው ተነስተው በመስኮት ወደ ውጭ ሲመለከቱ የኢትዮጵያ ነገስታት በሙሉ አንድ ጉብታ ላይ ቆመው ወደ ሆነ ቦታ በጉጉት ሲያዩ ተመለከቱ። ነገሩ ገርሟቸው የተቻኮሉ ወደ ነገስታቱ ሄዱ። ነገስታቱ በሁኔታው ከመመሰጣቸው የተነሳ አቶ መለስ አጠገባቸው ሄደው ሲቆሙ እንኳን አላዩአቸውም ነበር።